سلام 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 የስንዴ አዲሱ የመስመር ቴክኖሎጂ አሰራርና የማዳበሪያ የዩሪያ ማዳበሪያ አጠቃቀም አንተ ጋር ሰርተን ለሌሎች ለ13ቱ ልማት ቡድኖችና ለሌሎች ማርሶ አደሮች ለማስፋት እንዲመቸን ለመስራት ነው የመጣ ነው። አዘጋጅ ያልከኝን ተክ ያዘጋጅቻለሁ። የጎደለ ነገር ካለ እንሞላለን። ጥሩ አሽ ባለፈው ምን ያህል ነበር የዘር የማሳ መጠን አዘጋጃለሁ ያልከኝ? አንድ ጥማድ ስንዴ ለመዝራት ተዘጋጅቻለሁ። لازم አዘጋጀሁት 25 ኪሎ ግራም ቀቀባ ስንዴ አዲሱን ዘር ነው። ዩሪያ አዘጋጀሁት 37.5 ኪሎ ግራም ነው። አዲሱ ማዳበሪያ ማለትም NPS 25 ኪሎ ግራም ነው አዘጋጀሁት። ይኸውልህ ታኪ አዘጋጅ ባልከኝ መሰረት ይሄ ዳፕ ነው 25 ኪሎ ግራም ነው ይኸውልህ። ይሄኛው ደግሞ ዩሪያ ነው 37.5 ኪሎ ግራም ነው። ይሄ ደግሞ ቀቀባ አዲሱ ምርጥ ዘር ነው 25 ኪሎ ግራም ስንዴ ነው። ይሄ ማዳበሪያ ዩሪያና ዳፕ ቀደም ሲል በተመሳሳይ ነበር የምንጠቀመው። አሁን ትንሽ ዩሪያው የጨመረበት ሁኔታ አለ። ይሄ ነገር ጠቀሜታና ጉዳቱ ምን ይመስላል? ልክ ነው እሺ። ያው ከዚህ በፊት ዩሪያ ማዳበሪያና ዳፕ ማዳበሪያ ወይም NPS የምንለው አዲሱ ማዳበሪያ ማለት ነው። ለአንድ ሄክታር 1 ኩንታል NPS እና ለአንድ እንደገና ደግሞ 1 ኩንታል ዩሪያ ነበር የምንጠቀመው። አሁን ግን በአዲሱ አሰራር ለምርትና ምርታማነትን ለመጨመር ሲባል የሚያስፈልገን ለአንድ ሄክታር 1 ኩንታል ተኩል ዩሪያ እንጨምራለን ማለት ነው። አንተ ግን የምትዘራው 37.5 ኪሎ ግራም ዩሪያ ነው እና ከበዘር ወቅት ከNPS ጋር ወይም ከአዲሱ ዳፕ ጋር ምንቀላቀለው 12.5 ኪሎ ግራሙን ነው በዘር ወቅት ከአዲሱ ዳፕ ጋር ምንቀላቀለው ማለት ነው። ስለዚህ አሁን መቀላቀል እንጀምራለን ማለት ነው። አሁን መቀላቀል እንችላለን እንዴ? አዎ ሲሳይ ካንታስቲ እሺ ማለት በዘር ወቅት አሁን የማዳበሪያ ምንጠቀመው NPS 1 ጆክ ከተጠቀመን NPS 1 ጆክ እንፈራለን። ዩሪያው ደግሞ የዚህ 1/3 ማለት ግማሹ ማለት ነው። ግማሹ ከNPS ጋር እንቀላቀልና በዘር ወቅት ስለዚህ አሁን በዚህ መሰረት ሌላው ቀሪውን ማዳበሪያ ተቀላቀላለህ ማለት ነው። ቀሪው 25 ኪሎ ግራም ዩሪያ ማዳበሪያ ዘሩ ከበቀለ ከ35ኛው እስከ 40ኛው ቀን ይሰጣል። ይሄም የተፈለገበት ምክንያት ሰብሉ ምርቱ የሚወስንበት ወሳኙ ጊዜ ስለሆነ ማዳበሪያ በቂ ማዳበሪያ ማግኘት ስላለበት ነው። ስለዚህ አሁን በሬዎች የተዘጋጁ ከሆነ እንሄድና ዘር እንዴት እንደሚዘራ ማየት አለብን። በሬዎቹም ተዘጋጅተዋል። ማሳው ለስልሷል። መሄድ እንችላለን። እሺ ይሄ መሬት አምና በምን ነበር የዘራው? አምና በቆሎ ነው የተዘራው ነው? አዎ
ايش ذا اندرو لمن يا هل غزي يارسكو ايهن مريت ارشا يجمركوت كغنبوت ورات مغبيا جمرو نو ياو بالو ب15 نا ب20 قن ليونر رقت يارسكوت نو ايهم ارشا بزينا هل قن ليونت يميتارسو ياو تزاما شرموچ نا يتلايو تباوچ اندي طفو نو انا هوني اراتنيا غزي لزر نو قدم سلا መዳበሪያ አዲስ ነገር አሳይተኛል አሁን ደሞ እዚ ማሳ ከመጣን ወዲ ባዘራሩ ሁኔታ ላይ አዲስ ነገር አለ ለምን መጣ ሻሽ ጥሩ የዘንድሮ አዘራራችን ካምናው የሚለይበት ዋናው እንትን ምንድነው የመስመር ስፋቱ ነው ካንደኛው ቦይ ወደ አንደኛው ቦይ ያለው የመስመር ልዩነት 30 ሴንቲሜትር ነው አምና ግን 20 ሴንቲሜትር ነበር ልዩነቱ ይሄ ነው ሌላው እንዳለ ሆኖ ማለት ነው የመስመሩ ስፋት ያስፈልገበት ዋናው ምክንያት አሽ የሰብሉ ምርትና ምርታማነት ለማሳደግ ሲባልና ሰብሎቹ በቂ እርጥበት እንዲያገኙ እንደገና ደግሞ ከሰብል ያለው ርቀት 1 ሴንቲሜትር እንዲሰፋ በመርምር ተቋማትና እኛም ኤፍቲሲ ላይ በሙከራ እንዳየነው በዛ ምክንያት ለምርትና ምርታማነት መጨመር ሲባል ነው የመስመሩ ስፋት እንዲጨምር የተፈለገው አሁን የድግሩን ባለ 30 ሴንቲሜትሩን ድግር እንለውጣለን አዘጋጅታለ አይደል አዘጋጅቻለሁ ተካ ባለ 30ውን ድግር እኔ ራሴ ቀይራውለሁ እሺ ሌላው ቀደም እንዳልኩ አሽ ምናልባት ከቀደሙ በተጨማሪ የመስመሩ ስፋት ያስፈልገበት ዋናው ምክንያት የዩሪያ የኤንፒኤስ እና የዩሪያና የኤንፒኤስ ንጥረ ነገሮችን ሰብሉ በአግባቡ እንዲያገኝ ነው እና ሌላው ከሰብል ቀደም እንደነገርኩ 1 ሴንቲሜትር ስፋት ስላለውና በዚህም ይሄም ሙከራ በኤፍቲሲ እና በሌሎች በመርምር ተቋማት የተሻለ ምርትና ምርታማነት ስላስገኘ ጭምር ነው ይሄንን መንሰረው እንግዲህ አሽ ያው እንዳልኩ 30 ሴንቲሜትር ስፋት ያለው ድግር አዘጋጅተሃል እንደማያቸው የለመዱ በሪዎችን ወይም አባት በሪዎችንም አዘጋጅተሃል ስለዚህ እስኪ አንድ የተስተካከለ መስመር ያንን ሰውዬ አይተ አንድ መስመር ከዳር በኩል አውጣልኝ ና ፍቃዱ በሪዎቹን አዙርና መስመር አውጣለት ቀጥ አድርገ ታል በተዘጋጀው 10 ሴንቲሜትር ላይ ማዳበሪያ የጣለን እንሄዳለን ማዳበሪያው የምንጥለው የጣልነው ማዳበሪያ ምናለብሰው ከ4 እስከ 6 ሴንቲሜትር ባለው ጥልቀት ላይ እናለብሰዋለን አፈር ማለት ነው እኔ ደግሞ የሚያገለግለው ማዳበሪያውና ዘሩ እንዳይገናኝ ነው ከዛ በስሱ እናለብስና ዘር እንጥላለን ማለት ነው ማዳበሪያ በስሱ አፈር የሚያለብስልኝ ሰው ትጠራልኛለህ አንተ እሱን ተከትለ ዘር እየጣልክልኝ ትመጣለህ ማለት ነው ላ ማዳበሪያውን አልብስ ዘር ልጥል ነው
በሉ ስሜ ደምሴ ጀማል ይባላል ያለው ከጎይባን ቀበሌ ገበሬ ማህበር መስቃን ወረዳ ውስጥ ነው ያለሁት በማሳዬ ላይ ያልተፈለገ አይነት አረም ያልተለመደ አረም በማሳው ላይ ስለበዛበት ይህንን አረም ማጥፋት እንዴት እንደምችል ያው የባለሙያ ድጋፍ ያስፈልገኛል ይህንን ጥያቄ ነው በድምጽ ቀረጻ ውስጥ ማስቀመጥ የምፈልገው አመሰግናለሁ እና አመሰግናለን ገናዩ